ጤና ይስጥልኝ እንደምን ከረማችሁ እንደምን አላችሁ እንደምን ሰነበታችሁላችሁም በዳር ድንበር የምትገኙ ውድ ኢትዮጵያውያን ለዚህ ሀገር እየወደቃችሁ የምትገኙ ቺና ሀገር የጣላችሁ ለዚህ ሀገር የተጋጣችሁ ሀገር የጋጣችሁላችሁ ማስተማሪዎች ፌሮች አኪሞች ረዳቶች ያላችሁ ተራ አስከባሪዎች ጣቅላለ በተለያየ ሞይ መስክ ላይ ተሰማርታችሁ ሀገሪቱን ያገለግላችሁ የምትገኙ እንዲሁም ደግሞ በተለያየ ስራ መስክ ላይ ሆናችሁ ለሀገሪቱ ራስ መታት ሆናችሁላችሁ እንደምን አላችሁ እንደምን ቆያችሁ ሳምንታዊ ፕሮግራማችን ባርትስ ቴሌቪዥን ሊጀምር ነው እንዳልክ ነኝ በዚህ ፕሮግራም የተለያዩ ነጥቦችን እናነሳለን የታዘባችሁ ነጥቦችን እነግራችኋለን በማህበረሰብ በመንግስት በማህበረሰብ ሰጪ አገልግሎቶች ተቋማት ላይ ያያናቸው መጥፎ ነገሮችን እናገራለን በዚህ ፕሮግራም ሌባ እንላለን በዚህ ፕሮግራም አመንዝራል በዚህ ፕሮግራም ከሚስቱ ሄዶ የወሰልቶን ወስልታል ብለን እናገራለን በዚህ ፕሮግራም ምንም መደባበቅ የለም ያየናቸውን እንደ ሴት እንደ ሀገር ያጣናቸው ነጥቦች ላይ እነጋገራለን እንዳልክ ነኝ እንግዲህ ምን እናንሳላችሁ ካላችሁ ከመዝናኛው ዓለም ሜድ ጎራ ብለን የሚያዝናኑ ነጥቦችን ሳምንታዊ ጉዳዮችን እናነሳለን ትኩስ ትኩስ ርዕሶች ላይ እንነጋገራለን ጥሩ የሰሩትን እናበረታታለን ለሀገሪቱ ወደቁትን ከፍ እናደርጋለን ለሀገሪቱ የተሰውትን ተሰውተዋል ብለን እንዘክራቸዋለን ሀገሪቱ ላይ ጥሩ የሰሩትን እናበረታታለን ጥሩ ሙዚቃ እናደንቃለን ጥሩ ልብስ እንወዳለን ጥሩ ፕሮግራሞችን ጥሩ ነው ይቀጥሉ እንላለን ጥሩ ሰዎችን እናከብራለን እናበረታታለን እንዳልክ ነኝ ሳምንታዊ ፕሮግራማችን በአርትስ ቴሌቪዥን በልዩ አቀራረብ በቅርብ ቀን ይጀምራል እናንተ ጋር አባስ ገበርኩ